በትግራይ ጦርነት ወደ ኤርትራ ምድር ተሻግረው ሲሳተፉ የቆዩት ኢትዮጵያውያን ወታደሮች እጣ ፈንታ ምን ይሆን ከሚል ጥያቄ ግርጌ ስር ጥያቄው ለጊዜ የሚሰጥ ጉዳይ እንደሆነ የሚያሳዩ በርካታ ንጥቦች ተካተውበታል። በርግጥ በርካታ ኃይሎች በተሳተፉበት በዚህ አውዳሚ ጦርነት ወደ ኤርትራ የተሻገሩት እነዚህ ወታደሮች ወደ ሀገራቸው ይመለሱ ይሆን ሲል የምስራቅ አፍሪካ የፖለቲካ ጉዳዮች ተንታኝ ማርቲን ፕላውት ይጠይቃል። ያዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ 5000 የሶማሊያ ወታደሮችን ያስመልሳል የተባለለትን ጉዞ ወታደሮቹን ከመሪያቸው ፊት ለፊት ለማገናኘት ባይችልም እነዚህ ወታደሮች የሀገራቸው አፈር ይረግጡ ይሆን የማርቲን ፕላውት ሌላኛው ጥያቄ ነው። የሁለቱም ሀገራት ወታደሮች የመመለሱ ጉዳይ በይፋ ስራዎችን ባይጀምሩ መንገዱ ቀላል እንደማይሆን የሚያመላክቱ አሁናዊ ክስተቶች ግን እየታዩ ይገኛሉ ሲል ማርቲን ፕላውት በኤርትራ ሀብ ድረገጽ ባሰፈረው ሀተታው ገልጿል። እናም በዚህ ሁነት በኤርትራ ምድር የቀሩት ወታደሮች እጣ ምን ሊሆን እንደሚችል ጊዜ የሚፈታው ጉዳይ ይሆናል ሲልም ለጥያቄዎቹ መልስ ያስቀምጣል። ዓለም ጦርነቱ በሰላም እንዲቋጭ ፈርባ ሲያዘበት ሂደት የኤርትራ ቀጣይ እቅድ ምን ሊሆን እንደሚችል ባይታወቅም መሬት ላይ ግን ጦርነት ቀስቃሽ ሂደቶች በኢሳያስ አፈወርቂ ስርዓት እየተካሄዱ ይገኛሉ ብሏል። ግጭትን የማቆም ስምምነት ከተደረሰ በኋላ በኢሳያስ አፈወርቂ ሰራዊት የተደረገው የዝርፊያ ጭፍጨፋና የማውደም ተግባራት በእርግጥ የኤርትራ ጠባጫሪነት የሚያመላክት ነው። አሁንም የኤርትራ ሰራዊት በትግራይ ምድር የኢትዮጵያ ግዛታዊ አንድነት ደፍሮ በርካታ ወንጀሎች እየፈጸመ ይገኛል። ይህ ደግሞ ሰላማዊ ሂደቱ ላይ ውሃ የመቸለስ ስራ ነው እንደ ማርቲን ፕላውት ትንታኔ። ጦርነቱ ከፍተኛ ቀውስና ውድመት ካስከተለ በኋላም ቢሆን ከኤርትራ ምድር አሁንም የሚታየው ከፍተኛ የጦርነት ፍላጎት ነው ብለዋል ማርቲን ፕላውት። በነሐሴ ወር ከተጀመረው የጦርነት ዙር በፊት ከፍተኛ ቁጥር ያለው የኢትዮጵያ ሰራዊት መዳረሻው ኤርትራ አድርጓል። በመጨረሻው ዙር ጦርነትም ከፍተኛ ቁጥር ያለው የኢትዮጵያ ሰራዊት ወደ ኤርትራ ምድር መሻገሩን በመግለጽ ይህ ሰራዊት ወደ ሀገሩ የመመለሱ ግን ለጊዜ የምንተወው ጉዳይ ይሆናል የሚል የማርቲን ፕላውት ማሳረጊያ ሀሳብ ነው።